ዶግስ ኮይን ባይናንስ ላውንች ፑል ላይ ተለቋል። በቀደም ስለ ላውንች ፑል የሰራሁላችሁ ቪዲዮ ላይ የተለያዩ ጥያቄዎች ነበራችሁ። እነሱም በዛሬ ቪዲዮ ላይ መልስላችኋለሁ። ላውንች ፑልም ባይናንስ ላይ እንዴት ነው የምናገኘው ስትሉ ነበር። መጀመሪያ ወደ ባይናንስ አካውንታችን ቀጥታ እንገባለን። ከዛ በኋላ ከላይ የባይናንስ ሎጎ አለች፣ እሷን እንነካታለን። ከዛ ወደ ታች እንሄዳለን። ወደ ታች ሞር ሰርቪስ የሚለውን እነካዋለሁ። ከዛ ወደ ታች በደንብ እንሄድና እርን የሚለው አጠገብ ከታች የሮኬት ምልክትና ላውንች ፑል ምትል አለች፣ እሷ እነካታለሁ። እዚህ ጋር እንደምታዩት ዶግስ ኮይን እና ቶን ኮይን አለ። ለአሁን ሌሎቹ ከአሁን በፊት የተለቀቁ ናቸው። እሺ አሁን በዶግስ ኮይን ላሳያችሁ። ዶግስ ኮይን እነካዋል። ዶግስ ኮይን ላይ ስቴክ ለማድረግ ከፈለግኩኝ ስፖት ዋሌቴ ላይ ቢኤንቢ ወይም ኤፍዲ ዩኤስዲ የሚባለው ስቴብል ኮይን ያስፈልገኛል። ሎክ ምትለው እነካታለሁ። እዚህ ጋር የምትፈልጉትን ያክል ማስገባት ትችላላችሁ። ከ0.01 ቢኤንቢ ጀምሮ ማስገባት ትችላለሁ። የምፈልገውን አማውንት ከሞላ በኋላ ሎክ የሚለውን ነካዋል። የምናገኘውን ክሪፕቶ ከረንሲ ከላውንች ፑል ላይ እንዴት ነው የምናወጣው የሚል ነበረ። እዚህ ጋር እንደምታዩት አንክላይምድ ኤርድሮፕ የሚል አለ። እሷን ክላይም ታደርጓታላችሁ። አሁን ወደ የት ይወስድላችኋል መሰላችሁ? ማይቶታል ኤርድሮፕ የሚለው ላይ ይወስድላችኋል። ማይቶታል ኤርድሮፕ ላይ ገባ ማለት የእናንተ ስፖት ዋሌት ላይ ገባ ማለት ነው። ስፖት ዋሌታችሁ ላይ ሄዳችሁ ታገኙታላችሁ። መሸጥ መለወጥ ትችላላችሁ። ተጨማሪ ሌላ ጥያቄ ካላችሁ ኮመንት ላይ አስቀምጡልኝ። ስለ ክሪፕቶ ክረንሲ ማወቅ የምትፈልጉ ከሆነ ከቤዚክ አንስቶ እስከ አድቫንስ ድረስ ኦንላይን ስራ ዶት ኮም